ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራሶ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ 3ኛ ፎቅ ወይም በስልክ ቁጥር 0992199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። ራሄል ጌቱ ኢትዮጵያ። መጀመሪያ የብርሃኑ ደግፌን ለዛ ላመስግን። በቅርብ ባገኝ ኖሮ ጉንጭህን ሳም አድርገው ነበር። አገላብጬ ሽልማት ዓላማ ያለውና ለዓላማው ታማኝና ቁርጠኛ የሆነ ኃላፊ ይሻል። በሙዚቃ ዝግጅቱና ሽልማቱ በማያወላዳ መልኩ ስታንዳርድ እየሆነ የመጣው ብርሃኑ ደግፌና ዝነኛ ፕሮግራሙ ትናንት ምሽት በሂልተን ሆቴል ሞሽሮናል። የሌልቷን የወጣቷን ራሄል ጌቱን ኢትዮጵያዊ የዓመቱ ምርጥ ዜማ አድርጎ መርጧል። ይህ ዜማ ከነ ሁለ ነገሩ ድምፃዊቷ፣ ዜማ፣ መልእክት፣ ቪዲዮ ቅንብር ምንም የማታወጣለትና ልብህ እንደ ታምቡር እየመታ የሀገርና የዘፈን ፍቅር በወኔና በርካታ እንደ ሰም የሚያቀልጦ ኪነት። ቪዲዮ ሲጀምር በኢትዮጵያ ተራሮች ላይ ከፍ ብሎ አንድ ነጭ በነጭ የለበሰ ሰው የቀንደ መለኮት ድምፅ ያስተጋባል። ደመና በተራራዎቹ ላይ ያስፋል። ቀስ እያለ የቀንደ መለኮቱን ድምፀት እየዋጠ የአንዲት ጉሮሯ የሚስረቀረቅ ላሊበላ ሚስጥራዊ ቅላጼ ይናኛል። ወዲያውም እምናኑ እምናኑ የሚል በከበሮ የደመቀ ህብረ ድምፅ እየጎላ ሲመጣ በከፊል ጨለማና ብርሃን ውስጥ በሚደረግ አንዳንድ የቤት ውስጥ እንቅስቃሴ ተተክቶ የነበረው ትዕይንት ከእምናኑ የህብረት ድምፅ ጋር ጫፋቸው ላይ ዛጎል በታሰረባቸው የጠፍር ዘርፎች ይተካል። የአንቀልባ ዘርፎች። አንቀልባሽን ልግዛሽ ትለኝ ምን ነው ልጄ፣ ማዘሌን ማደምን የእናቴን የማየን ጥሪት ልጄን ውዴን የማዝልበት የእናትነቴን ምልክት ከሙሉጌታ ተስፋዬ ምን ነው አንተ ሙሽር ግጥም የቀነጨብኩት ነው። ራሄል የምትመጣው ዘግይታ ነው እናናናና ይጥለፈኝ ቀሚሷ ጎበኗ ብላ ትገባለች በክራ በጊታ። ይህ የራሄል ዜማ የዓመቱ ምርጥ ሆኖ መሸለሙን ስትሰማና ከያኒዋ የሚገባትን ክብር ስትጎናጸፍ ስታይ ፍጹም ትረካለ። ምክንያቱም ወደፊት የበለጡና የላቁ የዘፈንና የሙዚቃ ክሊፖች እንዲወጡ ያበረታታልና። የትናንቱ የለዛ ሽልማት የሂልተን ሆቴል ልዩ ምሽት አብቄለሽ ሆኖ አይደብረ የህይወት ዘመን አሸናፊ ሆኖ የተመረጠበትም ነበረ። ሁሌ እንደምለው ነዋይ ፉል ፓኬጅ ነው። እንከልልሽ በነጸዳል ውበቷ፣ በጥቅምት አበባ፣ በነ ልቤ እንደመናፈቅ፣ በነ አልዋሽም፣ ከትናንት እስከ ዛሬ ናፍቆቱ በማይወጣ የፍቅር ረመጥ ስሜት ውስጥ አምቆ የያዘን የገዛን የተካነ የተሰጠው የጥበብ ሰው ነዋይ ልቤ ላይ ተበልሰናል። እንግዲህ የትናንትናው ምሽት የሂልተን ሆቴል የለዛ አዋርድ ዝግጅት በጣም በደመቀ ስነ ስርዓት ነበር የተካሄደው እና በጣም በርካታ አርቲስቶች ተገኝተውበታል። ብርሃኑ ደግፌ እንግዲህ ላለፉት 13 ዓመታት ይህንን ደረጃው የጠበቀ ፕሮግራም በማዘጋጀት ይታወቃል። ትናንትናም የነበረው ድምቀት በጣም ልዩ ነበረ። በጣም በርካታ አርቲስቶች ተገኝተውበታል። እንግዲህ እዛ ላይ የተከሰቱ አንዳንድ ለየት ያሉ ነገሮችን እያነሳን ቆይታ እናደርጋለን። እውነቱን ይሄ መድረክ ከዚህ በኋላ ያንተ ነው። ሰው መስማት ይፈልጋል ዝርዝር ግን ዋና ዋናዎቹ ተብለው ከየሚዲያዎች የሰማሁት አለ። ትናንት ባለሚዲያ ቆጭቶኛል። ተጋብዛል የአክብሮት ግብዣ መደረጉን አስቀድሞ ብዙ ሀያድ አይደለውም ግን እንደው ምን ነው ትናንትስ የሚል ስሜት አድሮብኛል። ቤትም መድረኩ ላይ የገነኑት በአብዛኛዎቹ ልቤ ውስጥ የገነኑ ሰዎች ነበሩ። አንዷ እንግዲህ አሁን ያነሳናት ራሄል ጌቱ፣ ከዛ በኋላ ደግሞ መስከረም አበራ በስንቱ ድራማ
የተከታታይ ድራማ ራሱ አለማየሁ አለማየሁ ታደሰ አለማየሁ ስንት ጊዜ ወሰደው እኮ ያለማየሁ ወልም እንግዲህ በቃ አለማየሁ ነው የሚገርም የደግስን ለአለማየሁ ለአለማየሁ ነው ስለሚገብ አንዳንዴ ተወልና እንስቷ ገም መስከረም አበራ እንደ አይነት ሽልማቶች እንደ ለዛ አዋርድ ደግሞ 13 አመት ለቆየ በትጋት በሬዲዮን ፕሮግራም እጅግ የተሳካለት ነው ብራውን ድጋፊነ እንደ መስከረም አበራ ያሉ የእንስቶችን አክተሮችን ደግሞ ማየት መስራት ያለበትን ሰው እንዲህ ሲያወጣ ደግሞ እጅግ ያስከብራል እንደ ሽልማት መስከረም አበራ ትችላለች ተመልሰናል አርማጆች ለዛና ቁም ነገር እየተከታተላችሁ ስለ ትላንትናው ምሽት የለዛ የኪነጥበብ ሽልማት ነው ዛሬ ምን እናጋገረው በስፋት እንግዲህ ከፕሮግራሙን ጀምር ፕሮግራሙ እንግዲህ ረጅም ጊዜ ተወስዶ የተሰራ እንደሆነ ይታወቃል አድማጮች የቴሌቪዥን ፊልም ተከታታዮች ድምጻቸውን በኢንተርኔት አማካኝነት መስጠት እንዲችሉ በተለይ ኢትዮ ቴሌኮም ዘንድሮ ከለዛ ጋር በስፋት ይሰራ ነበር እንደውም ራሱ የቻለ አፕሊኬሽን አበልጽጎላቸው በዛ ድምጽ መስጠት የሚቻልበትን እድል ሁሉ አመቻችቷል ስለዚህ የባለሙያዎች ድምጽ ውሳኔ በተጨማሪ የህዝብ ድምጽም እዚህ ውስጥ የተካተተበት ነው እና በተለያዩ የሙያ ዘርፎች ላይ ውድድሮቹ ሲከናወኑ ቆይተዋል ለዘንድሮ እንግዲህ ለ13ኛ ጊዜ ነው የተካሄደው አምና በተለያየ ምክንያት ሳይካሄድ ቆይቷል ዘንድሮ 14 መሆን ነበረበት ያው የተለያየ ችግሮች አሉ እንግዲህ አዘጋጁ ብራኑ ድጋፌን በጣም ማመስገን ያስፈልጋል አንደኛ ኮንሲስተንሲ የሚባል ነገር አለ በተከታታይ ትልቁ ነገር ሁለተኛ ደግሞ ፕሮግራሙ ከጀመረበት ጊዜ ጀምሮ ደግሞ እያደገም ይሄድ እንግዲህ የኪነጥበብ ስራዎች የየራሱ የሆነ ችግሮች አሉት ከዚህ ከምርጫው ጋር ተያይዞ የተለያዩ የሚነሱ ችግሮች አሉ ግን ህብረተሰቡ የሚከተላቸውና የሚያደንቃቸው አርቲስቶች ለሙያቸው ዋጋ የሚሰጥ ህብረተሰብ መኖሩ የምታየው አሁን የትናንትናው ዝግጅት ስትመለከት በአብዛኛው በምትለው ደረጃ ተሸላሚዎቹ ስማቸው ሲጠራ የነበረ ጩኸትና ጭብጨባ በጣም የተለየ ነበር በአባይ ቲቪ በቀጥታ ይተላለፍ ነበረ ፕሮግራሙና እንግዲህ ስትገባ ጀምሮ ያለው ነገር ትልቁ ነገር ምንድነው እንግዲህ ውጭ ሀገር የምንመለከታቸው አዋርዶች አሉ የኦስካር እዛ ላይ እንግዲህ አንደኛ ኦስካር ያደረገው ከዋናው ከዝግጅቱ በተጨማሪ እነኚህ በአመት ውስጥ ስራ የሰሩ ስም ያላቸው አርቲስቶች ሲጠሩ እዛ ቦታ ይገኛሉ መገኘታቸው ዋጋ አለው ለሽልማት የእነሱ መገኘት እና ሁለተኛ ደግሞ ዝም ብለው አይገኙም አሁን አይታችሁ ከሆነ የፋሽን ሾ ማሳያ መድረክ ነው ያመረው ባለም አቀፍ ደረጃ አዳዲስ ዲዛይኖች የሚታዩበት ነው ከዛ በኋላ ገበያ የሚደራበት ነው እና ኢትዮጵያ ውስጥ አሁን እየተጀመረ ነው በጉማና በለዛ ላይ የምንመለከታቸው ነገሮች አርቲስቶቻችን ለዛ ብለው ልብስ አሰርተው የተለያየ ኢትዮጵያን ባህል እና ኢትዮጵያ ባህል ልብስን ደግሞ በተለያየ ዲዛይን አሰርተው በየራሳቸው ፈጠራ ስትመለከት ሪሊ እንደ ሁኔታው ነው አጠቃላይ አሁን ፒክቸሮቹን ስትመለከት ሶሻል ሚዲያው ላይ ተገረማለ ሪሊ እንደዚህ ነው ወይ ያሰኛና ይሄ ዝም ብሎ የመጣ ነገር አይደለም በጣም ተደክሞበታል ተሰርቶበታል እና ደግሞ እንደዚህ አይነት ዝግጅቶች ሲዘጋጁ የሙዚቃና የፊልም ጉዳይ ብቻ አይደለም አሁን ልብሱን ስናነሳ እስከ ሸማኔ የሚሄድ ስራ አለ ገቢ ያገኛሉ እነኚህ ሰዎች ሁሉም የፈጠራ ስራ አለ እና እንዳለ የሚያንቀሳቅሰው ነገር አለና በጣም የተለየ ዝግጅት ነበር በጣም ሰዎቹ ገና ሲመጡ ጀምሮ እዚህ በሬድ ካርፔት ላይ ታረጋለ ዘጋ ቆመ ይቀበሏቸዋል ፎቶግራፈሮቹ ለነግራችንም ያለ ፎቶግራፍ ማንሳት እንትሩ ተይንቱ በእውነት ማርቬለስ እንደውም ለመነሻ ለመግቢያችን እንደው ልልፈልግ የነበረው ምንድን ነው ሶስት ሸላሚ ድርጅቶች አሁን ጥያቄዎቻችን በሚገባ እየተመለሰ በጣም መሰረት እየያዙ ከእግዚአብሔር ጋር ብዙ አስርት ዓመታት ሊቀጥሉ ይችላሉ እነዚህ አሁን ለዛ እንድሮ ጉማ እና ኦዳ እነዚህ ሶስቱ አሁን ትልቁ ስራ ምንድነው ሽልማቱን በማካሄድ መድረኩን በመፍጠር በማድረግ ትልቅ ነገር እያየን ነው ከዛ በኋላ ደግሞ ወደ ስር የሚያደርጓቸው የተለያዩ የሚጨምሯቸው የሚያክሏቸው አመት ሙሉ የሚሰራ ነገር ይመስለኛል ሳስበው አመት ሙሉ የሚሰራ እሱ ላይ ነው እነዚህ አይነት ለዛ ላይ ብርሃኑ ደግፌን እንግዲህ ሲጀምር እናቃለን ፕሮግራም ሸገር ላይ የሙዚቃ ፕሮግራሙ ራሱ እድሜ አስቆጥሮ በስሎ በቃ የብርሃኑ ፕሮግራም ብለን የምሰማው ነው 15 ዓመት ሙሉ እንደገና ደግሞ ከዚህ ጋር የሽልማት እንትኑ በማህበረሰብ ውስጥ ከፍተኛ ክብርና ተቀባይነት እያገኘ ነው እዚህ ጋር ማለት የምንፈልገው ምንድን ነው ዝም ብለው ምሳ በልተው ቢራ ጠጥተው ለምን አንሸለምን ብለው የሚነሱ አደፍርሶች አሉ የእነዚህ አደፍርሶች ስራ ጉዳቱ ከባድ ነው
ጉዳቱን ለመረዳት ስለማይፈልጉ ነው ሰዎች። ገብቷል? ሰዎች መሸለም ብቻ አይደለም። አዎ፣ ብድግ ብለው እዛ በመቆጣ አከሪናል። ደግሞ የሚያሳዝነው አንዳንድ ሰው መድረክ አይመርጥም። ማንንም ስሙን ቀጥ ሽልማትና ፍላተሪንግ ማንንም ሰው ቢያይ የሚገርም ነገር። ስለዚህ አንዳንድ ጊዜ መድረክ መምረጥ አለብህ። ማን ነው እሱ ብለህ መጠየቅ አለብህ። ዝም ብሎ መሆን የለበትም። እና እነዚህ ሶስቱ እና ሌሎችም በዚህ ደረጃ ራሳቸውን ረጅም ዓላማ ይዘው የሚነሱ ካሉ አንድ ነገር ነው። ለምንድን ያልከኝ እንደሆነ አሁን ስፖንሰሮችም ሴም ቲንግ ሄደው ከመሬት ተነስቶ እንዲህ መቶ ብራንድ እንሸልማለን ካለ አንዳንድ ትልልቅ ድርጅቶች እዛ ውስጥ ገንዘብ አፍስሰው እንመለከታቸዋለን። በዛ ገንዘብ ትልቅ ዲስትራክሽን የሚሰሩት ገብተዋል። ወዘልፈኔ ለሆኑ በዚህ ሞመንት ይሄ ስለተሰማቸው ይሄን ማድረግ ለፈለጉ በመካከላችን በአንድ ጀንበር ቀውጢ ሆኖ ሰዎችን ፈጥረው እንትን ያደርጋሉ። እና እነዚህ ሶስት ድርጅቶች አሉ። ስፖንሰሮችም መምረጥ አለባቸው። ስፖንሰሮችም ትልቁ ነገር መጫት አለባቸው። ለእነዚህ ሶስት ድርጅቶች መስጠትና ከነዚህ ጋር መነሳት ነው እንጂ ዝም ብለህ ሳትመረምር በሞቀታ ስሜት ሄደው በአስራ አምስት ቀን ለሽልማት የሚበቁ ትክትኮችን በጭራሽ ማድረግ ልጅ ዘኪል የጥሩ የሚሰሩ ሰዎችን ሞራል ይገላሉ። ትልቁ ነገር ነው። ብዙ ነው ሽልማት ሸልመው የሚያመጡት ነገር የለም። ገብቷል? እነዚህ የሚሰራውን ማህበረሰብ ለመግደል የሚመጡ ናቸው። ስለዚህ ስራ ፈልገው ስራቸው ሊስቡ እነዚህ ሶስት ሽልማት እንግዲህ ምንድን ነው የዘላቂ እንዲሆን የታሰበበት መሆን መቻል ይኖርበታል። ሽልማት ዝም ብሎ የአንድ ዓመት የሁለት ዓመት ጉዳይም አይደለም። ጓደኛ ለመሸለም ድርጅት አይቋቋምም። የታሰበበት ተደርጎ ሙያተኞችን ደግሞ በደንብ በትክክል መርጦ ማለት ነው። አሁን የትናንትናው ዝግጅት ስንመለከት እንግዲህ የቴሌቪዥን ተከታታይ ድራማ አለ። እዛ ላይ በድራማ ያሸነፈው በስንቱ ድራማ ነው፣ በስንቱ በኢቢኤስ ቴሌቪዥን ላይ አለ። እዛ ላይ ያሉት ደግሞ ሁለቱ መሪ ተዋናይ በሴትም በወንድም ማለት ነው፣ መስከረም አበራ እና አለማየሁ ታደሰ እና ሰው ከመቀመጫው ተነስቶ ያጨበጭበላቸው ነው። እንደ ድራማ ደግሞ እንደ ግሩፕም ስትመለከት እዛ ውስጥ ያሉ ሰዎች የሁሉም ጥምረት ነው ያንን ድራማ እዚህ ያደረሰው። እና በጣም የተለየ ዝግጅት ነበረ ትችላለ። በሙዚቃ ደግሞ በሙሉ አልበም ባወጡ አርቲስቶች ዘርፍ ደግሞ ግርማ ተፈራ ካሳ ነው። እሱ በጣም ምርጥ ስራ ነው። እንግዲህ አባቱንም ስራ ቅርብ ጊዜ በሙሉ ባንድ አድርጎት እንዴት እንዳስደመመን አይተናል። በጣም የተለየ ግን የታገር በሚለው አልበሙ በጣም ቆንጆ ነው። እሱ ነው የተምታታብኝ። የትኛው አልበም ለምሳሌ ይሄ ምን ነው እነማ ነበሩ ነው? አይ እሱ የበፊት ነው። ይሄ ግን የታገር ፍቅር በመጠኑ እሱ ሳይሸለም አለፈ ማለት ነው። በአልበም እሱ ነው የተሸለመው። እሱ አለበት እኮ እሱ አለበት። የአልበሙ መጠሪያ ግን የት ሀገር የሚለው ነው። አሁን እናስደምጠዋለን። ግን የት ሀገር ነው የሚለው ዘፈን ነው። እና ሙሉ አልበሙ በጣም አሪፍ ነው። ግርምሽ ዘንድሮ የሰራው ነገር እና ደግሞ እሱም በጣም የተለያዩ መድረኮች ላይ ሲጫወታቸው በጣም በተለየ ሁኔታ ነው የመድረክ ሲጫወት። የመድረክ ዝግጅቱ ራሱ እሱም ተሸላሚ ይሆናል። በነጠላ ዜማ ደግሞ ቴዲ አፍሮ ነው የተሸለመው። የዛሬ ዓመት እንግዲህ በወጣው ናት በሚለው ነጠላ ዜማ ነው። ሌሎቹ እንደዚህ በፊልምም በቴሌቪዥን ድራማ ተከታታይ አዲስ ድምፃዊ በአዲስ ድምፃዊ ማን ለምሳሌ ወግዳይት ነው ያሸነፈው። ይሄ እንደውም ይሄኛው ራሱ የሽልማቱ ርዕስ የተሰጠው በታላቁ አቀናባሪ በኤልያስ መልካ ስም ነው። ኤልያስ መልካ የለዛ ይገባዋል። ከሰራው ስራ አንጻር በተለይ አዲስ ድምፃዊ ላይ አሁን ብርሃኑ ድጋፌ ይህንን ሲያደርግ ምንድን ነው የኤልያስ መልካ የተለየ ችሎታ ምንድን ነው? የመጀመሪያ አልበማቸውን እሱ ጋር የመጡ ልጆች መጀመሪያ መርጦ ነው የሚሰራው። ከሰራ ግን በጣም ፖፑላር ያደርጋቸዋል። ስለዚህ አዲስ ድምፃዊ ሲመጣ ምንጊዜ በሱ ስም ለመሰየም ፈልጓል። እና አሁን አት ሁለተኛ ጊዜ ይመስለኛል አሁን ሽልማት በሱ ስም ሲሰጥና እሱም አሸናፊ ሆኗል። ወጣት በአመቱ ምርጥ ዘፈን ደግሞ በሚለው ዘርፍ ላይ ዘፈኑን ብቻ ማለት ነው። አሁን ምርጥ አልበም አለ። ኦኬ ግርምሽ ወስዷል። ሙሉ አልበም ሲሆን አልበም ሙሉ ያወጡ ልጆች ናቸው የተወዳደሩት። በዚህ ውስጥ ለውድድር የቀረቡት የነበሩት አብነት አጎናፍር አለቀ አልበም ላይ አውጥቶ ነበረ። ዲበኩሉ ታፈሰ ደግሞ የቱ ጋ ነህ የሚለው የሚል ነበረው። ግርማ ተፈራ ግን የት ሀገር በዚህን አሸናፊ ሆነው። ሔዋን ገብረወልድ ደግሞ ሔዋን የሚል ሙሉ አልበም አውጥታለች። ሮፍናን ደግሞ ስድስት በሚል እነኚህ ናቸው አምስቱ ተወዳድረው። ግርማ ተፈራ ይቅርታ፣ ሮፍናን ብዙ አላቃቸው ድምፃ ያለችው ግን አንድ ልጅ አለ። አይ ዶንት ኖ በጣም ፖፑላር የሆነ ሮፍናን ነው። ሮፍናን ነው አሁን በኤሌክትሮኒክስ ሙዚቃ
አዲስ ስልት በአዲስ ስልት ይዞ የመጣው አዎ እሱ ነው። ሮፍና ነው ባለፈው ተሸልሟል እሱ አዎ። ስለዚህ እነኚህ ናቸው እንግዲህ። አለማየሁ ታደሰ ደግሞ በስንቱ ድራማ ነው ተሸላሚ የሆነው። እዛው ተወዳዳሪ የነበሩት አበበ ባልቻ በህግ አምላክ የተሰኘ የቴሌቪዥን ተከታታይ ድራማ በአርትስ ቲቪ ላይ ተላልፏል። እዛም ላይ በጣም የሚያዝናና ነው፣ በጣም ይሰራል። አፋፍ ላይ ደግሞ በዴስ ቲቪ የሚተላልፈው ላይ አለም ሰገድ አሰፋ እንዲሁ ውጩ ነበረ። አድቫይዝ አደርጋቸዋለሁ በፒስ በፊት እያደረግ እንትን ላይ ቲክታክ ላይ መልቀቅ አለባቸው ብዬ ነው የማምነው። ምክንያቱም ተደራሽነቱ በጣም ይሰፋል። አንዳንዶቻችን ፕሮግራሞቹን በዛ መንገድ ላናይ እንችላለን። ተማት እና እንትን እያለ ሲመጣ እኔም አንዳንድ ቀን 20 ደቂቃ ለፈጀ ጊዜ ያየውታል። አሁን ለምሳሌ በስንቱ በስንቱ እና እንዲህ ያለ ነገር አለ እንዲህ ብላ ከዛ ወደ እንትኑ ትሄዳለ ማለት ነው። ወደ ዋናው ትሄዳለ። በባህል እየቀነጨው የሚያቀርቡት ነገር አለ። ስንቱ ላይ ራሱ አለማየሁ ታደሰ ሲናገር ከኔም ዘመንና የአሁኑም ትውልድ ያገናኘኝ ስራ ነው ብሏል። ደራሲውን አብርሃምንም ሁሉ ሲያደንቀው ነበር። በስንቱ ላይ በጣም ትናንሽ ተማሪዎች በስንቱ ነ ሲል የዛ የተለየ ትወናም ታያባታለ። ያለማየሁ ታደሰ ፋሚሊ ነው፣ ቤተሰብ ሁሉ ቁጭ ብሎ የሚያውቀው ነው። ልጆችም አሉበት ውስጡ እና የተለያየ ነገር እዛ እየሳቅ እየተጫወት የፋሚሊውን ህይወት በደንብ ታረጋለ። ደግሞ ተጣምረዋል። አይተህ ከሆነ የመስከረምና የአለማየሁ መጣመር በጣም ልዩ ነው። ፍቅራቸው ያስቀናል፣ ጠባቸው ደግሞ ያስጨንቃል። ቶሎ ቶሎ ይጣላሉ። ትዳር እንግዲህ ሁለቱንም ካልያዘ አስቸጋሪ ነው የሚሆነው። በነገራችን ላይ ታሚ በለዛ አዋርድ ላይ ሁለት ሁለት የወሰዱት ትናንትን ጨምሮ አለማየሁ ታደሰ አበበ ባልቻንም ይጨምራል። እና ማህደር አሰፋ አለች። ትናንት ግን ማህደር አሰፋ በአሁኑ አልወሰደችም። በአሁኑ አልወሰደችም። ከአሁን በፊት ማህደር አሁን ፊልም ላይ አናያትም ብዙ የለች። ትናንት እንዳገኝ ታይታለች። ታዳሚ ነበረች መኖር ነበረባት። እና ለምን ትጠፊያለች ከፊል ነበር እና ትናንት ሪከርዱን የሰበረችው ራሷ መስከረም አበራ ነው። በለዛ በሶስት ጊዜ ተሸልማለች። አሁን በፊት ሶስት ጊዜ ሁለት ጊዜ ተሸልማለች። ለዛ ላይ ትናንት ሁለት ተሸልማለች ራሱ በዚህ በስንቱ ላይ እና እንደገና በሱፍ አበባ በሚለው ፊልም ላይ መሪ ተዋናይ ወስዳለች። ግን እንደው አንዳንድ ጥያቄ እዚህ ላይ ለማንሳት አሁን ጥሩ ነው። በተለይ ጉማ በጉማ የፊልም ነው ፊልም ላይ የሚያተኩረው ማራኪ ነው። ግን ለምንድን ነው እንደዛ መሆኑ ፊልሙን ሊያግዘው ያልቻለው? የፊልም ስራዎች አሁን ብዙ አይደሉም። እንግዲህ የተለያዩ ችግሮች አሉ። አንደኛ ሲኒማ ቤትም ሆን ውስጥ አሁን የለም እኮ ፊልም ቢሰራ የሚታይበት እድል ብዙ አይደለም። እንደገና የቴሌቪዥን ተከታታይ ድራማዎች በስተዋል። ሰው ቤቱ ቁጭ ብሎ መመልከት እየቻለ ፊልም ቤት ሄዶ ሰልፍ ይዞ የሚመለከትበት ነገር ይለያያሉ። ግን እነኛው አርቲስቶች አይደል የሚሰሩት? እነኛው አርቲስቶች ናቸው እዛም ያሉት። እና ሁለተኛ ተከታታይ ድራማ አንድ ጊዜ በቃ ሰው ውስጥ ከገባህ በየቤቱ ነው የምትገባው የበለጠ። እና ሽፍት እያደረገ ነው የፊልሙ። ያው እንዳልኩ ማሳያው እንደተጠበቀ ሆኖ በጀቱም አሁን በጣም አስቸጋሪ እየሆነ ነው። ከሚሊየን በታች ምናምን ፊልም ትሰራ አትችልም። እሱም ደግሞ የስፖንሰር እርዳታ ምናምን ከሌለው አይሆንም። ከሰራህ በኋላ ደግሞ የታሳየዋለን ለመሰቡ ፊልም ለማየት አይወጣም። ችግሩ መቼ የተፈጠረ መሰለ? በፊት እንደምታውቀው ሰልፍ ነበር። ኮረና ሲመጣ ነገሩን አበላሸው እና ቶታሊ ነው ኮላፕስ ያደረጉት። ያ ሶስት ዓመት የዛሬ ሶስት ዓመት የነበረው የአንድ ዓመት ጊዜ አርቲስቶች ራሳቸው ፊልም ሊሰሯቸው ነው። አሁን እኮ እየወጡ ያሉት ፊልሞችን አይተኮረ ሲያስተዋወቁ በኮረና ጊዜ ተቋርጦ የነበሩ እና አንድ ዓመት ሁለት ዓመት ቆመው የነበሩ ፊልሞች ናቸው አሁን እየተሰሩ እየወጡ ያሉት። እና የራሱ የሆነ ችግር እድላለው ማለት ነው። ከዚህ በኋላ እንግዲህ አንዴ ወረቱን የሚቀሰቅስ ነገር የፊልም ስራ ተቀረበ። እንደነ ዶቃ አይነቱ ከወጣውን ትዝታ ተመልሶ ይወጣል። አሁ እንግዲህ ሲኒማ ቤቶቻችን ወደ ስራ መመለስ አለባቸው። የሀገር ፍቅርን ማዘጋጃ ምናምን ስትመለከት ሁሉም ስራ አቁመዋል። አሁን ባለው የልማት ስራ የተነሳ ራስ ቲያትር ፈርሷል። ስለዚህ አሁን ወደ ሆቴሎች ነው እየተሄደ ያለው። ብሔራዊ ቲያትር ብቻ ነው አሁን በማሳየት በኩል ያለው ለቲያትሮችም እና እነኚህ ነገሮች አብሮ ካልሄዱ ማሳያ ቦታው የነ ኃይሌ ማሳያ ምንድን ነው ይባላል? አለም ሲኒማ ካለው ብዛት አንጻር ብዙ እኮ ፈጥረው ነበረ በየሆቴሉ ማታል ብዙ ነበሩ እሱ እነሱ ሁሉ አሁን ይሄ ኮረናው ችግር ፈጠረ። ያን ያህል ሰው 200 ሰው 300 ሰው የሚይዝ ወንበር አዘጋጅተህ ምናምን አድርገህ ተመልካች የለውም።
የዛን ጊዜ በነበረው ሁኔታ ብዙ ሰው መሰብሰብ አይችልም በሚለው ነገር የእሱ ሽፍት አድርገዋል። ዞሮ ዞሮ አሁን የሚሰሩ ፊልሞች ካሉ ደግሞ የበለጠ እየተነቃቃ ሊሄድ የሚችልበት እድል አለ። ግርማ ተፈራ ካሳ መስማት ይኖርብናል። የአመቱ በጣም ጓጉቻለሁ። በተለይ ቶፕ የሆነውን ዜማ ማለት ነው። የአልበሙ ወደኋላም አንድም አዘጋጅተናል። የአልበሙ መጠሪያን ግን የት ሀገርን እናስደምጠዋለን። ይህ በነገራችን ላይ የኢልማ ገብረአብና የቴዲ አፍሮ ቴድሮስ ካሳውን ግጥምና ዜማ ሁለቱ የተቀናጁበትም ነው። ደግሞ ኒውክሌር ቅንጅ አንዳንድ ዜማዎችን የተለየ የሚያደርጋቸው ግጥሞቻቸው ስቶሪ ናቸው። ምን ግጥሞች በተለያየ መንገድ ይቀርባሉ። አንዳንድ ስንኙ አይኗን ጆሮዋን የተለያየ እንትን ይላል። አንዳንዱ ግን ወጥ በሆነ መንገድ ታሪክ የያዘ ነው እና የግርምሽ የባለፈውም ዜማዎቹ እንደዚህ አይነት ነገር አላቸው። ተከታታይነት ያለው ምርጥ የሙዚቃ ቅንብር ነው። የሙዚቃ ቅንብሩ ወጣቱ አቀናባሪ አቤል ጳውሎስ ነው የሰራው። ግጥሙን ታላቁ ገጣሚ ይልማ ገብረአብና እንደገና ደግሞ ቴዲ አፍሮ ለሁለት ነው ግጥሙ የተሰራ። ዜማውን ራሱ ቴዲ አፍሮ ብቻውን የሰራ ዘፈኑ ግርማ እንኳን ደስ አለ ማለት አንችልም። ወዲህም የኢትዮጵያ ትልቅ ዘፋኝ ነው፣ ወዲህም ጎረቤት ነው ፈረንሳይ። ይህ ዘፈን በጣም ተወዳጅ ሊሆን እንደሚችል እና ተቀባይነቱ ከፍተኛ እንደሚሆን አስቀድመን ቤት ሄደን ሰምተነዋል። ሳይወጣ በፊት አሰምቶ እነኝን ዘፈኖች እና የፈረንሳይ ልጅ ስትሆን ግርምሽ ሪሊ በጣም ሊኮረ ይገባል። አንድ ሙሉ አልበምህ በሀገሪቱ ውስጥ ከወጡ በዛ እንትን ውስጥ ምርጦ ነው ሲመረጥ ልትኮረ ይገባል። እና መሬት ጠብ የማይሉ ሁለት ተከታታይ አልበሞች ነው የሰራውና ይባርክ ነው ሌላ የሚባለው። በአንድ በዘጠኝ ወር ውስጥ አይ ቲንክ የወጣው ይሄ ነው። ይሄ ግን የት ሀገር የሚለው ከአንድ ሚሊዮን በላይ እይታ አግኝቷል በዩቲዩብ። አይ ሆፕ ይሄ ጅምር ነው። እንግዲህ ዩቲዩብ ላይ ያው ዩቲዩብ የራሱ ባህሪዎች አሉት። አንዳንድ ጊዜ እንግዳ ነገር ያለ ግን አይ ሆፕ ከፍ እያለ ዘፈኖች በአመት 20 ሚሊዮን 30 ሚሊዮን ሊያገኙ ይገባል ብዬ ነው ማለት። ሰዎች ጥሞና ኖሯቸው እንግዲህ ሲያዳምጡ ነው ዩቲዩብ ላይ ደግሞ ብዙ ተመልካቾችን እንግዲህ የሚስቡትን ስንመለከት ክሊፕም የተሰራላቸው ናቸው እና አይ ቲንክ ይሄ ክሊፕ የለውም። ይሄ ክሊፕ የለውም። እሱም አንድ ነገር ነው እና የሚታይ ነገር ቢኖር ከዚሁ ስቶሪ ጋር የሚያያዝ ነገር የተሰራ ቢኖር የበለጠ። ስለዚህ ግርምሽ እዚህ ላይ በርታ ነው ብለ እና ሙሉ አልበሙም ደግሞ እንደዚህ አይነት ሙዚቃዎች አሉት። የነጠላ ዜማን የሚያክል የሚደመጡ ናቸው። አዳምጡለት እንላለን። አይ በጣም የተለየ ስራ ነው የሰራው። እንግዲህ የአመቱ ምርጥ ክሊፕ መስራቱ ግን ግድ ነው። አዎ ለምሳሌ አይ ቲንክ የዚህ አባቱን ዘፈን የተጫወተው የፍቅር በመጠኑ እሱ አሁን በጣም ብዙ ተመልካች እያገኘ ነው። ሙሉ በአንድ ነው ያለው። እዛ ላይ ስትመለከት ቆመው የሚጫወቱበት ነው። እሱ ይታያል። የምታየው ነገር አለ። ራሱ የድሮም ሙድ አምጥተውታል። ባክግራውንድ ላይ የግርማ የተፈራ ካሳ ፎቶግራፎች የእናቱ አረጋሽ ኩንቴሳ የእነሱ ምስል ሁሉ አለ እና ከዛ እሱ ትመለከታለህ። ደስ ይላል። እና በጋዛሉ ያንን ደግሞ ስሜት እንዲያመጣ የክቡር ዘበኛን ስታይል ይዘው ነው ደግሞ የሚሰሩት። ክቡር ዘበኛ የመሰረት ድንጋይ ያኖረ እኮ ነው። የዜማ ራስ እኮ ናቸው። እና ከነሱ ወጣ ልጅ ነው። ተመልከት፣ እድለኞች ነው። ታንኪዩ ግርምሽ። ግን ክሊፖች ደግሞ የግድ የተወሳሰቡ መሆን የለባቸው፣ ኤክስፐንሲቭ መሆን የለባቸው። አንዳንዴ እኮ ሲምፕል እና ብሪሊያንት ማድረግም ራሱን የቻለ እንትን ነው ከወጪ አንጻርም ይሄ ማለት እኮ ነው። አሁን የፍቅር በመጠኑ አይነት እኮ እዛው የሚያልቅ ነው። እዛው በቆሙበት ሙዚቀኞች አሉ። ስቶሪው እያየኸው የተለያዩ ሰዎችን ታያለህ። ሙዚቃ ሲጫወቱ ትመለከታለህ። ይህን የሚሰሩ አሉ፣ የሚያስቡ ፕሮዲሰሮች አሉ። ቆንጆ አድርገው ቢሰሩት እርግጠኛ ነኝ እኔ አሁን ይሄ የመሰለ ዜማ ዩቲዩብ ገብቻ አንድ ሚሊዮን ነው የሚሉ ስንቱን ተራድም ይችላል። አረጎ በዝምስ በነገራችን ላይ ታናሽ ወንድሙ ደግሞ መሳይ ተፈራ ካሳ ሙሉ አልበሙን ይዞ እየመጣ ነው። ሰኔ አንድ ያውጣል። እሱ ከቤተሰብ ነው። አዲሱ ዜና ነው። ከቤተሰብ ነው። እንግዲህ ሙዚቃው ነው። ነዋይ ወረፋ አስጠበቃችሁ። ነዋይ ልክ አሁን እንሻገርና ልክ ሰባት ሰዓት ላይ ሆኖ እየጠበቀን ነው። ሙሉ ሰዓት የሱ ነው፣ የሱ ነው። ዋናውን ባለታሪክ አዘገየ። ይሄ አሁን ዝግጅቱን በተመለከተ እንግዲህ የትላንትናው በጣም የተለየ ነገር ምናልባት በማህበራዊ ድረገጾችም ተከታትላችሁ ከሆነ አለበለዚያ ደግሞ በአባይ ቲቪ አይታችሁት ከሆነ ከዚህ ከመድረኩ ጀርባ ያለ ስክሪን እና እዛ ጋር ያለ የሳውንድ ሲስተም ከግማሽ ሚሊዮን ብር በላይ እየወጣበት ነው እና ትናንትና ብርሃኑ ሲነግረኝ
በጣም ወጣቶች ናቸው። በደቂቃ ውስጥ ያችን ነገር ገጣጥመዋት ያ መድረኩን ስትመለከት ትገረማለህ። የጮዎቹ ሲመጣ የሚመጣው ምስል አለ፣ ምስሉን ምናምኑን አቀናብሮት አንድ የሆነች መዛነፍ ሳትኖር ብርሃኑ ድጋፌ ነው የምታደንቀው። በዚህም ነው ለሙዚቃ የሚሰጠው ነገር የሰጠው ደረጃ በወጣቱ ነው ምናምነው ብለን የምንልበት ምክንያት ይሄ ነው። ወጣቶችን ሁል ጊዜ ከፊት ነው የተሻለ ነገር የሚመጣ ከፊት ለፊታቸው ብዙ ነገር እናያለን። ጭንቅላታቸውን፣ አእምሯቸውን ወጣቶች እነዚህ ወደ ስራ ባስገቡ ቁጥር በጣም እንትን አለ። በነገራችን ላይ ነዋዬ የተሸለመው ሽልማት ምንድን ነው? ነዋዬ የተሸለመው የእድሜ ልክ የህይወት ዘመን ሽልማትም ይባላል። ልክ በየአመቱ እንደሚያደርገው አንዳንድ ሰዎች ይሸልማል። በህይወት ዘመን እነ ማህሙር ተሸልመዋል። ነግርማ መጀመሪያ ልናገር የፈለግኩት ነበረ በእንትን ያየሁት በማህበራዊ ሚዲያ የማሙድን ማሙድ አህመድ 83ኛ ዓመት ልደቱን ባልደረቦቹ የሙያ ባልደረቦቹ አክብረውታል። በሀገር አቀፍ ደረጃ ይከበር አይባልም መቼም፣ ነገር ግን ቢከበር እንደው አሁን እኮ የቀረን እኮ ሌጀንድ እሱ ነው። ግን አላለ የሆነ ከቤቱም ባለፈ በሆነ ቦታ ላይ ቢደረግ በጣም ነበር። ኬክ በመቁረስ ብቻ መሆን አልነበረበትም ብለኝና፣ ኤኒዌይ መሐሙድ እንኳን ለ83ኛ ዓመትህ በሰላም በጤና አደረሰህ። በጣም እርግጠኛ ነኝ በጣም የሙያ የተሰጠ ሰው ነው። በጣም ደስ የሚል ህይወት ነው የኖረው። ውጣ ውረዶች አሉ፣ ግን መሐሙድ በመሐሙድ ብዙ ነገሮችን እንረሳለን። በመሐሙድ ውስጥ ላይሆነ እናያለን። በመሐሙድ ውስጥ ታምራት ሞላን፣ ታምራት ሞላ። አለማየሁ እሸቴ ስንዋደድ በፍቅራችን መሞት ኖሯል መሀላችን ያለ ሰው ነው። በጣም በጣም ታላላቅ ኢትዮጵያ ነ ያለው እና ለመሐሙድ እግዚአብሔር አንድ ክፍለ ዘመን እንዳይነፍግብን እና ሁል ቀን የምንከታተል የምንወድህ ሰላም ጤና ደስታ ደስታችን የሆነንን ማህሙድ እንኳን አደረሰው። አዎ ይሄ እንግዲህ 83 ደፍኗል ማህሙድ አህመድ። እንግዲህ አንዳንድ ቦታዎችም ላይ እየተገኘ ነው፣ ማህበራዊ ጉዳዮች ላይ፣ የተለያዩ ቦታዎች ላይ የሙያ ጓደኞችን ለማበረታታት ትናንትና ምሽት የጉራጌኛ ድምፃዊው ደሳለኝ መርሻ በጣም ጎበዝ የክብር እንግዳው ማህሙድ አህመድ ነበረ እና በጣም ብዙ አርቲስቶች ሁሉ ተገኝተው ነበረ ማሪዮት ሆቴል በተዘጋጀው ላይ እና ማህሙድ በጣም ደስተኛ ነው። እዛ ላይ የሰጡት ክብር ራሱ በጣም ያስደስታል። እንዴ ያስደስታል። ለማህሙድ ክብር አለመስጠት ህመም ነው። ገብቶሃል? በጣም ስለዚህ እጅግ አድርገን የረጅም እድሜና ጤና እንመኛለን ለማህሙድ። የማህሙድ አንድ ሙዚቃ ደግሞ ያስፈልገናል። አሁን ጥያቄ የለውም፣ እሱን የሚመርጠው ትናንት ግንቦት 16 ቀን 2016 በተካሄደው የሽልማት ስነስርዓት ላይ የኔ የምንጊዜ ምርጥ ባለብዙ ተሰጥኦ ቨርስታይል ነዋይ ደበበ የህይወት ዘመን ተሸላሚ በመሆኑ ከልብ ተደስቻለሁ ይላል ከአድናቂዎቹ አንዱ ታምራት አስታጥቄ ሲጽፍ። እውቅናው ለነዋይ የዘገየ ካልተባለ በስተቀረ ተገቢነቱ አያጠያይቅም። ነዋይ ደበበ ከድምፃዊነቱ ጎን ለጎን ለራሱም ሆነ ለበርካታ የሙያ አጋሮቹ ዜማና ግጥም በማዘጋጀት ይታወቃል። ታዲያ የነዋይ ድርሰቶች ሙሉ በሙሉ በሚያስብር ሁኔታ ጆሮ ገብና ማራኪ ተሰምቶ የማይጠገቡ ዘመን ተሻጋሪ ናቸው። አብዛኛዎቹ የጥበብ ትሩፋቶቹ ብሩህ፣ አዎንታዊ፣ ተስፋ ፈንጣቂ ናቸው። ጨለምተኛነት አይጫናቸውም። የዜማዎቹም ጭብጥ የሴት ልጅ ውበት፣ ፍቅርንና ናፍቆትን የሚገልጽ ናቸው። የቋንቋ ብቃቱ መገለጫ፣ የቃላት ሀብታምነቱ፣ ረቂቅ ሐሳብን በስዕል ከሳች ገላጭና ተራኪ አቀራረብ ጋር በማሰናሰል አስገራሚውና አስደማሚው የግጥም ችሎታውን ጀባ ይላል። የግጥሞቹ አካሄድ ከዜማው ጋር ፍጹም የሚስማሙ የማይጎረብጡ ናቸው። የራሱ የነዋይ የግል ቀለም ተብለው የሚለዩ ነዋይ ጋር ብቻ የምናገኛቸው ኢንዴሚክ ሬር ልንላቸው እንችላለን። የሥራዎቹን ጭብጥ ከተፈጥሮ ጋር በማያያዝም እንደ ነዋይ ደበበ የተጠቀመ ድምፃዊ ያለ አይመስለኝም። በዚህ ረገድም ጨረቃ፣ ወንዝ ያፈራሽ፣ ማዕበል፣ መብረቅ፣ የበራውሉ ንፋስ፣ እንኮይ፣ መንደሪ፣ ሸንኮራ ተጠቃሽ ናቸው። የነዋይ ሌላ መለያው ለአገሩ ኢትዮጵያ ያለው ፍቅር ሲሆን
ዘመን በማይሽራቸው ዜማና ግጥሞች አሽሞን ሙኖ በመስራት ልዩ መታወቂያው እንዲሆኑ አድርጓል። አገሬና ሳብቴ ምንድነው ነገሩ ዘር ያልበቀለብሽ አገሬና አረሳምና ኢትዮጵያ ሲሳይ በግንባር ቀደምትነት ተጠቅሶለታል። ከኤችአይቪ ኤድስ ጋር በተያያዘም ካንጋፋና ወጣት ድምፃውያን ጋር በወጣው ስብስብ የአልበሙ መጠሪያ የሆነው እንኖራለን ገና የነዋይ የአእምሮ ጭማቂ ውጤት ነው። ስለ ነዋይ ችሎታ ምስክርነት ከነዋይ የቋንቋ ችሎታ ጋር በተያያዘም ዶክተር ወዳጄነ መሐረና በተለይ ግጥሞቹ በጣም እንደሚማርኳቸውና እንደሚያደንቋቸው ከመጥቀሳቸው ባሻገር በቋንቋ ምሁራን በሚገባ መጠናትና መተንተን አለባቸው ሲሉ አስተያየታቸውን ሲሰጡ ተደምጠዋል። ታማኝ በየነ የመድረኩ ንጉስ ልበለው ምንድነው ታማኝ ሌላ ቨርስታይል የሆነ ሰው ታማኝ በየነም የሰይፉ ፋንታውን እንግዳ በነበረበት ጊዜ የነዋይ የቋንቋ ችሎታ ሁሌም እንደሚያስደምመው እንደሚያስገርመው ገልጿል። ስመጥሩ የሙዚቃ አቀናባሪ አበጋዝ ክብረ ወርቅ ሲወጣ በአንድ ወቅት ስለሚያደንቃቸው ዘፋኞች ሲጠየቅ የነዋይን ፈጠራ ክሬቲቪቲ በጣም አደንቃለሁ፣ ሀሳብና ዜማ የማያልቅበት በመሆኑ ካልገደብኩት በስተቀር ከሱ ጋር መስራት አስቸጋሪ ነው ብለዋል። ከሙያ አጋሮቹ መካከል ከጥቂት ወራት በፊት ድምፃዊ ግርማ ተፈራ ከኢቢኤስ ጋር በነበረው ቆይታ የሴት ልጅ ውበትን በዜማና ግጥም በመግለጽ ነዋይን የሚያክል የሚስተካከል የለም ብሏል። ይህንንም ስገልጽ ከታላቅ አክብሮት ጋር ምስክርነቱን ሲሰጥ ሰምቻለሁ ይላል ታምራት። ተወዳጁ ድምፃዊ ጸጋ ይሸቱ በአንድ ወቅት ነዋይ መሸለም የሚገባው የባለ ብዙ ተሰጥኦ መሆኑን በቁጭት ገልጾ የሽልማት ሰጪዎች መጥፈርት ወቅታዊ ሆይሆይታ የበዛለትን መሆኑ አስተዛዛቢ ነው ብሏል። ረዳዋለሁ አይሆፕ ዛሬ ተደስቷል። እንደ መውጫ አለ ጸሐፊው፣ ነዋይ ሰሜን አሜሪካ በስደት ላይ ከሸገር ሬዲዮ የጨዋታ እንግዳ አዘጋጅ መዓዛ ብሩ ጋር በነበረው ቆይታ ከሰራቸው ዘፈኖች ውስጥ ከዘጠና በመቶ በላይ የራሱን ዜማና ግጥም መሆናቸውን ተናግሯል። እኔ ያስታወስኳቸውን ከነዋይ ሙሉ የዜማና የግጥም ጎተራ ከተቋደሱት ድምፃውያን መካከል የእሱን ዜማ ያቀነቀኑ የሚከተሉት ይገኙበታል። የኢትዮጵያ የሙዚቃ ንጉሠ ነገሥት ጥላሁን ገሠሠ፣ ፀሐይ ዮሐንስ፣ እነዚህ ሁለቱ ባልንጀሮችም ናቸው። ኤልያስ ተባባል፣ ሐመልማል አባተ፣ አስቴር ከበደ፣ መስፍን አበበ፣ ትግስት ይልማ፣ ሸጋ ጎበልባይ ነው የሚለው ነው፣ ፋንትሽ በቀለ፣ ኩኩ ሰብስቤ፣ ሰላማዊት ዘጋ ባንዲራችን፣ አስናቀ ገብረየስ ደራሽ፣ ደረጀ ደገፋው፣ አበራዊ ሻማ፣ አቦነሽ አድነው፣ ደሳለኝ መላኩ፣ ሰለሞን ተካልኝ፣ ስዩም ዘውዴ፣ መስፍን በቀለ፣ ጸጋ ሙጬ፣ አበበች ደራራ በሰማይ ነፍሷን ይማር እስራኤል ሀገር ነው ያለፈችው። ከላይ የዘረዘርኳቸው እኔ የማውቃቸውን ብቻ መሆናቸው ይታወቅልኝ። በአጠቃላይ ነዋይ በአራት አስርት ዓመታት የጥበብ ጉዞ 8 አልበሞችን ለብቻው እንዲሁም 5 አልበሞችን ደግሞ በህብረት ከሙያ አጋሮቹ ጋር የሰራ ሲሆን በተለያየ ጊዜ የለቀቃቸው በርካታ ነጠላ ዜማዎችም አሉት። ነዋይ ደበበ እውቅናው ይገባሃል። ነዋይ ልቤ ላይ ተመልሰናል። አድማጮቻችን፣ ስለ ታላቁ ድምፃዊና ገጣሚና የዜማ ሰው ትናንት በለዛና በለዛ ሽልማት ነክሶ ነበር። ይገባዋል። አሁን እንደ ጻፈል እንደ ተከታታያችን እንደ ታምራት በደንብ ገልጾታል። ትናንትና ፕሮግራሙ ላይ አንዲት እንደዚህ አይነት ተመሳሳይ ዶክመንተሪ ፊልም ነብዩ ግርማ ሰርቶለት ነበር እና ራሱ ነዋይ እዛ ቁጭ ብሎ ታሪኩን ሲከታተል ነበር እና ተገርሞ እስክሪኑ ሲከታተል እንደዚህ ነበር እና ከጅማሬው ጀምሮ ከድሮ ጀምሮ የነበረውን የሙዚቃ ህይወቱን ነው እዛ ያቀረበው። እና እንግዲህ ነዋይ ደበበ ወደ አዲስ አበባ የመጣው 72 ዓ.ም መጨረሻ ላይ ነው። ከዛ በፊት አየር ወለድ ብሔራዊ ውትድርና እየተፈለገ አየር ወለድ ተመዝግቦ ነበር እዚህ ደብረ ዘይት መጥቶ እና እሱ ምን ይላል ቁም ነገር መጽሔት ላይ ኢንተርቪው አንድ ጊዜ ሰጥቶ ነበረ እና ምን ይላል ጀነራል ተስፋዬ የሚባሉ ሰው ነበሩ እና እዛ ጦር ሜዳ ልምምድ የሚያደርጉበት ቦታ ላይ ሆኖ ሌሎቹ ልምምድ ሲያደርጉ ነዋይ ይዘፍናል እና ሲያንጎራጉር ሌሎቹን ያቆማል
አቴንሽ ይስባል ይስባል እና ይሄን ሁለት ሶስት ጊዜ ተከታትሏል ጀራ ተስፋዬ እና ይሄን ልጅ ወደ መጣ በመልሱልኝ ጦር ሜዳ ይሄዶ አደኛ የዘፈነ ወይ ያፋጭና ጣላፍ ያለበት ቦታ ይተቁማል አለ ወይ ዘፍነና ሰዎችን ያዘናጋብኛል ስለዚህ ቦታው ይሄ አይመስለኝም ስለዚህ ወደ መጣበት መልሱልኝ ተብሎ ወደ ኪነት ክፍል እንዲገባ ተደረገ ከዛ በኋላ ነው ወደ ራስ ቲያትር የመምጣት እድል ገጠመው እዚህ ራስ ቲያትር ከመጣ በኋላ ደግሞ ግጥምና ዜማ እዛን ጊዜ አይዘፍንም ነበር ግጥምና ዜማ ይሰራ ነበር እነ ጸሐዬ ዋንይ እነ ኤልያስ ለኤልያስ ተባባል ማለት ነው ከዛ በኋላ የመጀመሪያው ካሴት እንግዲህ 77 ላይ ቅድም የሰማነው እኛው እንታረቅ የሚል የሰራው ሙሉ አልበሙን ግጥም ዜማ በጎረምሳድሜ የጠሞነ ነገር ማሰቡ ቢደንቅ ነው በጣም አሁን ቢደፍነው ልረዳው ይችላልም በጣም ያስገርመው እንግዲህ 25 አመት አልሞላውም እኮ ያኔ እኮ ያንን እኛው እንታረቅ ሲዘፍን ትላንትና ግን መድረክ ላይ ወጥቶ ነው አይደበበ የዚህን ዘፈን ምክንያትና እንደው አሁን መሆን አለበት ብሎ የሚያስበው ነገር ተናግሯል እሺ ምንድነው ያለው እኛው እንታረቅን የዛን ጊዜ ዘፈንኩት ለራሴ ነው በአፍላይ ፍቅር ህይወቴ ላይ ኦኬ ካፈቀርኳል ልጅ ጋር ተጣልቼ የሚያስታርቃቸውም ጠፍቶ የሚያስታርቅም ጠፍቶ ለራሴ የጻፍኩታል ነገር ግን መንግስት አሁን ሊጠቀምበት ይገባል አለ እንደውም ትልቁ ነገር አሁን ችግር ላይ ነው ያለነው አለ በዛ በዚህ የተለያዩ ችግሮች አሉ አገሪቱ ውስጥ እና ሌላ ማስታራቂ አያስፈልገንም ይሄ በዚሁ ዘፈን ሰበብ ቁጭ ብለን ችግራት የምንፈታበት ሁኔታ ሊኖር ይገባል እና ይህን ልንጠቀምበት ይገባል አለ በትክክልም ዘፈኑ ዝም ብለህ ሰምተው ከሆነ አስታራቂ አያስፈልገንም እኛው እንታረቅ ንፋስ አይግባብን ስንል እንዳልነበር እንዲህ በቀላሉ ተኳርፈ እንዳንቀር አዎ ባጭር ቃል የአስታራቂዋ ኢትዮጵያ መሆን አለባትና ሁሉም ስለ ኢትዮጵያ ጥቅም በጉዳት መቻል አለባቸው በዛ ሂሳብ የሚሄዱ ከሆነ ኢትዮጵያ ማለት ድሃው ህዝብ ነው ሚሊዮን ከመቶ ሚሊዮን በላይ የሆነው ማለት ነው ስለሱ መጎዳት ከቻሉ በግራም በቀኝ የሚያሉ ለዚህ ትትና ያስፈልጋል ለዚህ ቀንነት ያስፈልጋል እና በተሸናፊነት ውስጥ ለህዝብና ለሀገር በመሸነፍ ውስጥ ያለን እያደር እየደመቀ የሚሄድ ነገ የሚገለጽ ትልቅነትን ተሸናፊነትን ካሰቡ ይሄ ሊሆን ይችላል እውነቱ ነው እንደኔ ያለው ዜማው እኛው እንታረቅ አስታራቂም የለን ደግሞ ነው አይ በጣም አስታራቂም የለን እኛው እንታረቅ እግዚአብሔር ይጨመርበት እንግዲህ የለው አንዳንዴ እግዚአብሔር ይጨመርበት ያሰውን በራስን በሌላ ቦታ ማቆምና ቀጥ ያለ የሚያግባባህን ነገር ፈልጎ ማግኘት ነው ደግሞ ላለመግባባት ካልፈለግን በስተቀር እኮ ኢትዮጵያ ችግር እኮ በዓለም ላይ ከነበሩ ችግሮች የገዘፈ አይደለም ከባድ የምትለው ችግር አይደለም በሌላው እዚህ በከፋ ውስጥ ያለፉት ታርቀው ሰላም መመስረት ይችላል በሌላው ግር ውስጥ መቆም ነው በነገራችን ላይ እዚህም ተባለ እዚያ ትልቁ ፋይዳ ለነገ የሚሰራ ነገር ለነገ ልንሰራ የምንችለው ነገር ነው ትልቁ ስለዚህ ያለው ጊዜ አሁን ነው እና አሁንና ነገ ነው እንዳለው ታላቅ ከያኔ እኛው እንታረቅ ማለት ነው እንታረቅ እኛው ፖለቲከኛ ቢሰማውና ቢገዛበት ይሄ ትልቅ ነገር ነው ነገራችን ላይ እና ሁላችንም እንጠቀማለን ትልቅ ነገር ነውና ነው አይደበበ እንግዲህ ትላንትና መድረኩም ላይ ወደኋላ መለስ ብሎ ብዙ ሰዎች በህይወቴ ውስጥ ትልቅ ቦታ አላቸው ግን ጥቂቶችን ላመስግን ብሎ የመጀመሪያ የጠቀሰው እንግዲህ ባለፈውም ስናነሳው ነበር ከራስ ቲያትር ወደ ሮሃ ባንድ ካስቴት ለማውጣት ስመጣ አለ እኔ የሙዚቃ ሪትም ምናምን ይባለው ነገር አላቅም መስፈን ብቻ ነው ማቀዋል እና ምን እንደሆነ አላቅም ምን ቦታ መግባት እንዳለብኝ አላቅም እንዴት ማቆም እንዳለብኝ ትንፋሽ እንዴት መጠበቅ እንዳለብኝ አላቅም እና ይሄንን ከኋላ ሆኖ እኔም ዘፈነው ዘፈን ከሙዚቃው ጋር ከማዋሃር በተጨማሪ መስመር ይሰጠኝ የነበረው ዳዊት ይፍሩ ነው ዳዊት ይፍሩ ደግሞ አሪታንጎ ምራፍ ምላት ጫፋል አሪታንጎ ማለት ያ ባለፈው ያነሳነው ታሪክ ነው አይ ደግሞ ጫዋታ ያቃል ሰው አንደርስታንድ ኢች አዘር ይተዋወቃሉ ባለፈው ያነሳነው ነገር ውሸት አይደለም ያ ትክክለኛ ነገር ነው ነው ይሄን በግልጽ የሚናገረው እኮ ነው ዘፈኑ ሲጀመር ሆሆይ የቱ ጋር ማለት እንዳለብኝ አላቅም ነበር አለኮ እና ሆሆይ ምልበትን ቦታ ምልክት ይሰጡኛል የዛን ጊዜ ገብቼ ያችላለሁ ከዛ በኋላ ጌኔ ድምጽና ሙዚቃው ከተወሰደ በኋላ ደግሞ ዳዊት ይፍሩ ያንን ሙዚቃ ቁጭ ብሎ ለይቱ ሙሉ ሲሰራው ያድራል እና ያን የመሰለ ሙዚቃ መጥቷል የዛን ጊዜ እኔ ከራስ ቲያትር መጥቼ እነ ዳዊት ይፍሩ ፊት መቆም ለኔ በጣም ከባድ ነበር ግን አቀለለልኝ
እና ትናንትና ደግሞ እንዳጋጣሚ ነዋይ ደበበን የህይወት ዘመን ተሸላሚ ሆኖ ሽልማቱ እንዲሰጠው መድረክ ላይ የተጠራው ጋሽ ዳዊት ይፍሩን ስታነሳ የዳዊት ይፍሩን ባለፈው ስናነሳ የነበረው የነፍሱን ይማረውና የሙልቀን መለሰን አምስቱን አልበሞች ያቀናበረ ወደፊት ብዙ ትልቅ ነገር መሰራት ለበት ነው ለዳዊት ይፍሩ። በጣም ነው የሚገርመው የነዋይ እኮ የሚገርመው ድጋሚ ደግሞ በአመቱ ደግሞ 978 ደግሞ ሙሉ አልበም አውጥቶ እንደገና ደግሞ ለአስቴር ከበደ ከ10 ሙዚቃዎች 9 ግጥምና ዜማ የሚሰጣበዛው የውነት የግጥም የዜማ ችግር የለበት የዜማ የግጥም አብታ ነው። እንግዲህ ነዋይ ኦሬዲ ሌጀንድ ምንድነው አሁን የሚያጓጓ ነገር ብትለኝ ነዋይ አሁን 60ዎቹ ውስጥ ገብቷል። እና በዚህ ውስጥ ደግሞ በረጅም የህይወት ልምድ አሳልፏል። ከባህር ማዶም ብዙ ዓመት ኖሯል። 17 ዓመት ኖሯል እዛ። ቀጥሎ ነዋይ ጥሞናና ጊዜ አግኝቶ በነዋይ ምን ይዞ ይመጣ ይሆን በሚል አይደለም የነዋይ ዜማ ነው የምጠብቀው። ለእነዚህ የራሱ የህይወት ተሞክሮች ተካተው ቀጥሎ ሊያወጣው የሚችለው አዲስ አልቤት ክድቢ ዛሬ ዓመት ዛሬ 5 ዓመት እድሜ ከሰጠን ሊሆን ይችላል። እና የነዋይን መጪውን አዲስ የአልበም ስራዎች በጣም በጉጉት የሚጠበቅ ነው። ያኔ ምንም ልምድ ሳይኖረው የህይወት ልምድ ሳይኖረው እነኛ ሙዚቃዎች ከሰራ አሁን ደግሞ ብዙ ነገሮችን ያሳልፈዋል። እድሜም ብዙ ያስተምራል እና ቀላል ነገር አይደለም። እርግጥ እሱ የቋንቋም ችሎታ ችግር ያለበት ሰው አይደለም። ለመቅጠም ችግር የለበትም፣ ሀሳብ ችግር የለበትም። የሚገልጽበት መንገድ ራሱ በጣም የተለየ ነው እና ማዕበል ነው የሚለው ዘፈን በአመቱ ሲያወጣ ሙሉ ዘፈኖቹ የሱ ናቸው። እሱ ነው። ከዛ ደግሞ መብረቅ የሚል ዘፈን አውጥቷል። ቅድም ታምራት አስታርቀ እዛ ላይ የጠቀሳቸው ተፈጥሮንና የተለያዩ ነገሮችን እኮ ምንም አይገርምም። እነዚህ ዘፈኑ በቃላችን እንላቸዋል። ብዙዎቻችን እሱ ዘፈን አብረን ነው የምንዘፍነው፣ አፍ ውስጥ ነው የሚከተው። እና ቅድም እንዳለው የሴት ልጅ ውበት በነገራችን ላይ ትልቅ አፍቃሪ አይመስልም ነዋይ። በጣም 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 ከሪኮላይ የምታነቀው ነገር እንደዛ ነው። ዘ ሞስት ሮማንቲክ ምክንያቱም ከሱ ስሜት ጋር የሚያ ከሱ ተፈጥሮ ጋር የሚያያዝ ነገር ነው እና በእውነት አረስርሶናል። ሰጥቶናል ብቻ አይደለም አረስርሶናል የሚባል ነው እና እንደው እንደኔ እንግዲህ ሰዓታችንም እያገባድ ነው ስላለ ራሄል ጌጡ ሸለማ በጣም ደስ ይለኛል። ኢትዮጵያ በሚለው ዜማ እንደዚሁም ሌሎች ስራዎች ነበሩ። አንድ ዘፈን የማን ነው የነዋይ ደበበን ወድለታሉ። አሁን መጨረሻ ላይ ከሰራቸው ውስጥ እኔ አልዋሽም የሚለው ማለት ነው። እሱ ስቲል አሁንም ሲዘፈነው ሁሌ አፍቃሪ ነው። እንደ ነዋይ አይነት ሰው አካላዊ ፍቅር ብቻ አይበቃውም፣ በምናቡ አፍቃሪ ምናቡ ማይገታ ሰው ነው እና ያን ያለበት መንገድ እኔ በአንድ ወቅት በተከታታይ ጀሩሳሌም ከሚል መጽሐፍ በመውሰድ ስለ ኢየሩሳሌም ሰራ ነበር እና ቀጥታ እንትን ነው እና ሁል ቀን እሱን ይሄ ለኢየሩሳሌም ነው እንጂ ነዋይ እንደው ሁለት እግር ለሚራመድ ሰው እኮ አይደለም ነዋይ እያልኩ ነው የምሰማው። እና ያን ይጠቀምበት ነበረ። እዛ ላይ ያለው ነዋይ በጣም ጥልቅ ነው። ብዙ ሌጀንዶችን እያነሳ እንድንነጋገር አስችለውናል። ነዋይ ደበበ፣ ግርማ ተፈራ፣ መስከረም አበራ፣ አለማየሁ ታደሰ፣ ራሱ ብርሃኑ ድጋፌ ከተሸላሚዎቹ አንዱ ማድረግ አለብን። ኦፍኮርስ ሌሎች ይሸልሙታል። ሌሎች ደግሞ ይሸልሙታል። በነገራችን ላይ እሱንም ማንሳት አለብኝ። ባለፈው ሳምንት ተሸልሟል። ባለፈው ሳምንት ክብር ለኪነ ጥበብ በሚል የተዘጋጀው የመጀመሪያ ጊዜ የኪነ ጥበብ ባለሙያዎች እና የሚዲያ ሰዎች ሽልማት ላይ ምርጥ የአመቱ ፕሮግራም ቅድም ስላነሳን ማለት ነው። ለዛ የሚለው ፕሮግራም ላለፉት 15 ዓመታት በሸገር ሬዲዮ ላይ የቀረበ ለብርሃኑ ከዛ የበለጠና የተሻለ መድረክ ነው የምመኝለት። በተለይም 3 የሽልማት ድርጅቶችን ልናነሳቸውና ልናበረታታቸው ይገባል። ለዛ ጉማ እና ኦዳ እነዚህ 3ቱ ሊበረታቱና በዚህ መንገድ ይቀጥሉ ይገባል። ሌሎች ሊያደርጓቸው የሚገቧቸው ነገር ይኖሩ ይችላሉ። ቅድም አስተን ነበረ እንዲህ የገንዘብስ ነገር የሚል እሱ ደግሞ መሰረታዊ ነገር ነው። በአንድ በኩል ሳየው የኪነ ሰዎች መቼም ስራቸው የሚያፈራ ነው። በውጭ ስናየው አንዳንድ ቦታ ክብሩና እውቅናው ነው ያለው፣ ግን እንደ ሁኔታ አላቅም በተገናዘበ መልኩ ከዚህ የተሻለም
የበለጠ ነገር ማድረግ ይችላሉ። አዎ ከዚህም የበለጠ እንግዲህ 12 10 አመት መምጣት ከቻሉ ስፖንሰሮችንም መሳብ ይችላሉ ተብሎ የሚታሰበው ስፖንሰሮች ከመጡ ደግሞ ህይወትን ሊቀይር የሚችል ሽልማት የገንዘብ ሽልማት መጨመር ከተቻለ የበለጠ ደግሞ ይሆናል። ኪነቱ አካባቢ እኛ ሀገር ሽልማቱ ብቻውን የሚያመጣው ለውጥ ብዙ እንደሌለ እየተመለከትን ነው። ፊልሙና ከዚህ እንትኑ አካባቢ ብዙም የተለመደ አይደለም። ራስ ገንዘብ የሚሰራ ነው። ስለዚህ እኮ የበለጠ እንዲሰሩ ያግዛቸዋል። ግን መኖሯ ጥሩ ነው። ጨዋ ጣል ስትደረግ የበለጠ እንዲሰሩ ያደርጋል። ጋዜጠኛውም እዛ ውስጥ ይገባል። ደራሲውም እዛ ውስጥ ሊገባ ይችላል። የጋዜጠኞች ጉዳይ ጉባኤ መቀመጥ አለበት። ከመጣም በሱ ነው መጀመሪያ ያለበት። በእውቅናው በዋንጫው ብቻ አይደለም ሆ ያለበት። እሷ ላይ እኮ ቅሬታ ለማድረግ ያስፈልጋል። ለማንኛውም የተሸለማችሁ የዚህ የበቃችሁት በስራችሁና በችሎታችሁ በብቃታችሁ ስለሆነ በሚሊዮን የሚቆጠሩ አድናቂዎቻችሁ ስም እኛም ይህ ልንገጽላችሁ እንወዳለን። እንግዲህ መጨረሻ ላይ ግርማ ተፈራ ካሳ ነው እንጋብዛለን ብለናል። ነገር ግን ሰማችሁ ሳደል ኒያባሽምን የነዋይን እሱ መጠን ሮማንቲክ የሆነ የኢትዮጵያ ዘፋኝ ያለን ማለት ያስችላል። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት ጌታ ያረገበትን የእርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን እርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎች። የእርገት በዓል ቅርብ ስለሆነ ፈጥኖ ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ፣ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18 በዋትሳፕ ለምትደውሉልን ደግሞ አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች የባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቃሚ ያንና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25 በመቶ በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ቤተ ኢሳግ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ ቆሙም ነበረ። ውድ አድማጭ መልካቾቻችን፣ እስቲ በቤተ ኢሳግ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊመሩበት ይችላሉ ብሎ ያመኑበት ታሪክ ካለ ወደ ኢሳግ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳግ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካለ ይምጡ፣ እንወያይበታለን።